ይህ አቢሲኒያ ኤዱኬሽን ነው። ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ። ዛሬ ኢኮኖሚክስ ፍሬሽማን ቻፕተር 2 ፓርት 2 ይዘንላችሁ ቀርበናል። እስከ መጨረሻው ድረስ ተከታተሉ። ሳፕላይ ኢዝ indicate various quantity of product that sell to produce are willing and able to provide two different price in a given period of time. all other thing remain unchanged። እንግዲህ ምንድነው ሳፕላይ ወይም አቅርቦት የምንለው ምንድነው? it indicate various quantity የተለያዩ various ኳንቲቲዎችን ነው ኢንዲኬት የሚያደርገው በማርኬት ውስጥ ለመሸጥ ባለው ፕራይስ ባለው በጊቭን ታይም ውስጥ በዛ ባለበት ሰዓት ውስጥ ባለው ፕራይስ ለመሸጥ የቀረቡትን ነው ሳፕላይ የሚላቸው ማለት ነው። the law of supply states that a certain particular a price of the product is increased the quantity supplied of product is increased። ምንድነው the law of supply ምንድነው የሚለን states that a certain particular a price of the product is increased የፕሮዳክቶች ፕራይስ ኢንክሪዝ ታደረገ የኳንቲቲ ሳፕላይድ ኦፍ ዘ ፕሮዳክትም ኢንክሪዝ ያደርጋል። የሚቀርቡት ኳንቲቲ ሳፕላይዶችም ኢንክሪዝ ያደርጋል። ምክንያቱም ሻጮች ዋጋው ከተወደደላቸው የፕሮዳክቱ ዋጋ ከተወደደላቸው ዋጋቸውን እቃቸውን ያቀርባሉ ማለት ነው። ፕራይስ ኢዝ and as price decrease the quantity supplied is decrease። ፕራይሱ ደግሞ ተቀነሰ ኳንቲቲ ሳፕላይድ ምን ይላል ነው የሚለን ዲክሪዝ ያደርጋል። ምክንያቱም ሻጮች እቃቸውን በርካሽ መሸጥ ስለማይፈልጉ ማለት ነው። it tells us there is a positive relationship between price and quantity supplied። እና ከዚህ ምንድነው የምንረዳው በኳንቲቲ ፕራይስ ኳንቲቲ ሳፕላይድ እና በፕራይስ ያለው ሪሌሽንሺፕ ፖዚቲቭ መሆኑን ነው ማለት ነው። ፕራይስ ሲጨምር ሳፕላይም እንደሚጨምር ሳፕላይ ሲቀንስ ፕራይስ ሲቀንስ ሳፕላይም እንደሚቀንስ ያሳየናል ማለት ነው። ሰች ስኬጁል ሳፕላይ ስኬጁል ሳፕላይ ከር ኤንድ ሳፕላይ ፋንክሽንን ደግሞ አንድ ባንድ እናያለን። A supply schedule is a tabular statement that state different quantity of a commodity offered to sell in different price። ምንድነው እንግዲህ supply schedule ስንል is a tabular statement ነው። different quantity of commodity offered to sell different price በዲፈረንት ፕራይስ በዲፈረንት ኳንቲቲ ለማርኬቱ የቀረቡ ሊሸጡ የቀረቡ እቃዎችን ነው ይሄ የሚያሳየን ማለት ነው። በምን በታቡላር መልኩ በቴብል መልኩ ማለት ነው። ስኬጁል ካል ታቡላር ስቴትመንት ነው። በታቡላር መልኩ በዲፈረንት ፕራይስ ሊሸጡ የቀረቡ ኳንቲቲ ሳፕላይዶችን የሚያሳየን ነው። እዚህ ዘንዳ እንደምናየው በቴብል ፕራይስ ብር ፐር ኪሎግራም እና ኳንቲቲ ሳፕላይድ ኪሎግራም ዊዝን ዊክ አለ። እንግዲህ ብሩ 30 ያለ ፕራይስ 30 ያለ ምን ያህል ቀርቦ ነበር? 100 ኳንቲቲ ሳፕላይድ ቀርቧል። ፕራይስ ከ30 ወደ 25 ብር ሲቀንስ ስንት 90 ኳንቲቲ ሳፕላይድ አለ ማለት ነው። ከ25 ወደ 20 ሲቀንስ 80 ከ15 ወደ ከ20 ወደ 15 ሲቀንስ 70 ከ15 ወደ 10 ሲቀንስ ደግሞ ስንት ነው? 60 ነው። ስለዚህ ስናየው ፕራይስ ሲቀንስ ኳንቲቲ ሳፕላይድ እንደሚቀንስ ያሳየናል። ይሄ ምንድነው? ፖዚቲቭ ሪሌሽንሺፕ እንዳላቸው ፕራይስ እና ኳንቲቲ ሳፕላይድ ፖዚቲቭ ሪሌሽንሺፕ እንዳላቸው ያሳየናል ማለት ነው። ኤ ሳፕላይ ከርቭስ ኮንኬቭ ዘ ሰም ኮንቬይ ዘ ሰም ኢንፎርሜሽን አስ ሳፕላይ ስኬጁል። እንግዲህ ይሄ ሳፕላይ ከርቭ የምንለው እንደ ሳፕላይ ስኬጁል ምንድነው ተመሳሳይ ኢንፎርሜሽን ነው የሚያሳየን በት ኢት ሾውስ ዘ ኢንፎርሜሽን ግራፊካል ራዘር ዛን ታቡላር ፎርም። ምንድነው የሚለያቸው ከዚህ ሳፕላይ ስኬጁል ሳፕላይ ከርቭ የሚለይበት የሳፕላይ ከርቭ ካል የሚያሳየን በምንድነው በግራፊካሊ ነው። ሳፕላይ ስኬጁል ካል ደግሞ በቴብል መሆኑ ነው ዲፈረንሳቸው ማለት ነው። ይህ ዘንዳ ይሄ ሳፕላይ ከርቭ ነው ማለት ነው። እዚህ በግራፊካሊ ያሳየን ሳፕላይ ከርቭ ነው ማለት ነው። it is a diagram of quantity of orange are measured along the x axis ኳንቲቲውን at the x axis measured ያደርግልናል። the price of along at the y axis ፕራይሱን ደግሞ በy axis በኩል ይጽፍልናል ማለት ነው። the curve shows the upward and curve shows the slope of upward as well going from the left to the right። እንግዲህ ሌፍት ቱ ዘ ራይት ሲሄድ ምንድነው አፓርድ ስሎፕ እንዳለ ያሳየናል ማለት ነው። this means as the price rise more offered from sell and vice versa። ፕራይስ ራይዝ ሲያደርግ ይሄ የሚያሳየን ከርቡ ወደ ላይ እንደዚህ አፕዋርድ መሆኑ የሚያሳየን ምንድነው? ፕራይስ ራይዝ ሲያደርግ ኳንቲቲ ሳፕላይዳችን ኦፈርድ የምናደርገው የምናቀርበው እንደሚጨምር ፕራይሳችን ሲቀንስ ደግሞ ኳንቲቲ ሳፕላይዳችን እንደሚቀንስ ያሳየናል ማለት ነው። the supply function
the supply of a commodity can be briefly expressed in the following function relationship ይላል S is equals to F of P which S is the quantity supplied P is the price of the commodity እንግዲህ ምንድነው ይሄንኛው ደግሞ የሚያሳየን ሳፕላይ በእንትን ሲገለጽ ማለት ነው በፋንክሽን መልኩ ሲገለጽ ነው ማርኬት ሳፕላይ ኢዝ derived by the horizontal adding of the quantity supplied of the product by all seller at each price እንግዲህ ምንድነው ማርኬት ሳፕላይ ካል እያንዳንዱን ኢንዲቪዥዋል ሳፕላይ ዎችን ደምረን አዲንግ አድርገን ኳንቲቲ ሳፕላይድ ኢች ኳንቲቲ ሳፕላይድን አድ አድርገን ባለው ፕራይስ የምናገኘው ምን ይባላል ማርኬት ሳፕላይ ይባላል ማለት ነው ማርኬት ሳፕላይ ይባላል እዚህ ጋር እንደምናየው አሁን ኢች ሳፕላይድ እንደምናየው ሴለር 1 ያቀረበው አለ ሴለር 2 ያቀረበው አለ ሴለር 3 ያቀረበው አለ በታቡላር መልክ ሲቀመጥ ማለት ነው ይሄ በታቡላር መልክ በቴብል መልኩ ሲቀመጥ ነው ከዛ ይሄንን ማርኬት ሳፕላይ ማለት የሶስቶች ድምር ነው ኳንቲቲ ሴለር 1 ሴለር 2 እና ሴለር 3 ያቀረቡትን ደምረን ነው ምንድነው ይሄ ማርኬት ሳፕላይ የሚለው ነው የምናገኘው አሁን ዘንድ 11 አለን 15 18 አለ ሲደመር ስንት ይሆናል 34 አት ፕራይስ ደግሞ 4 ብር እያለ ሴለር 1 ስንት ነው በስንት ኳንቲቲ አቅርቧል 10.5 ሴለር 2 ስንት አቅርቧል 13 ሴለር 3 ስንት አቅርቧል 7 እነዚህ ስንደምራቸው ስንት ይመጣሉ 30.5 እያየነው ነው ፕራይስ እየቀነሰ ሲሄድ ኳንቲቲ ሳፕላይዱም እየቀነሰ እንደሚሄድ ያሳየናል ማለት ነው ኳንቲቲ ሳፕላይዱም እየቀነሰ እንደሚሄድ ያሳየናል determinants of supply ይዘንዳ የሳፕላይ ዲተርሚናንት እናያለን apart from changing the price which case of changing quantity of demand that the supply of a particular product is determined by ምንድነው እንግዲህ as a part of changing the price with the case of changing quantity of demand እንግዲህ ፕራይስ ቼንጅ ማድረጉ ምንድነው ለ ኳንቲቲ ዲማንድድ ቼንጅ ያመጣል ስለዚህ ዘ ሳፕላይ ኦፍ ዘ ፓርቲኩላር ፕሮዳክት ኢዝ ዲተርማይንድ ባይ የሳፕላይ ለሳፕላይ ለአቅርቦታችን ዲተርማይን የሚያደርጉት ነገሮች አሉ አንደኛው ዘ ፕራይስ ኦፍ ኢንፑት ኮስት ኦፍ ኢንፑት እነዚህን ፕሮዳክቶችን ለማምረት ያን የምናቀርበውን ፕሮዳክት ለማምረት የሚያስፈልጉን ኢንፑቶች አሉ እነዛ ኢንፑቶች ኮስታቸው ዲተርማይን ያደርገዋል ማለት ነው ቴክኖሎጂ ማለት በአሪፍ በቅልጥፍና በቀላል ቴክኖሎጂ ማምረት ከተቻለ ዋጋቸው የነዛ ሳፕላይ ይቀንሳል እንደዛ ስለሚሆን ይሄም ዲተርማይን ያደርገዋል ማለት ነው ፕራይስ ኦፍ ሪሌትድ ጉድስ የፕራይስ ኦፍ ሪሌትድ ጉዶችም ፕራይስ ኦፍ ሪሌትድ ጉድስ ላይ ሲጨምር ያንደኛው ስለሚጨምር አብሮ ምንድነው እንደዛም ለሳፕላየሮች ዲተርማይን ያደርጋሉ ማለት ነው ሴለር ኤክስፔክቴሽን ኦፍ ዘ ፕራይስ ኦፍ ዘ ፕሮዳክት እንግዲህ እዚህ ላይ ምንድነው የሴለሩ ኤክስፔክቴሽን አባውት ዘ ፕሮዳክት ሴለሮች ወደፊት ፕራይስ ይጨምራል ብለው ኤክስፔክትድ ካደረጉ አሁን የሚያቀርቡት አቅርቦት ያንሳል ማለት ነው ሴለሮች ወደፊት እቃችን ይረክስብናል ብለው የሚያስቡ ከሆነ አሁን ይሸጡታል አሁን ብዙ ሳፕላይ ያቀርባሉ ማለት ነው ታክስ ኤንድ ሳብሲዲም አናዘር ፋክተር ነው ወይም ዲተርሚናንት ነው ለሳፕላይ ናምበር ኦፍ ሴለር ኢን ዘ ማርኬት ናምበር ኦፍ ሴለሩ በማርኬት ውስጥ ያለው ናምበር ኦፍ ሴለር ምንድነው ዲተርማይን ያደርገዋል ሞር ሴለር ካለ ሞር ሳፕላይ ይኖራል ማለት ነው ዌዘር ኮንዲሽንም በዘንድሮ አመት ድርቅ ካለ የስንዴ የጤፍ ምርት ስለሚያንስ ሳፕላዩ አቅርቦቱም ያንሳል ማለት ነው ልክ እንደዛ ነው ዌዘር ያላችሁ ዌዘር ዲተርማይን ያደርገዋል ሲል ማለት ነው ኢፌክት ቼንጅን ኢንፑት ፕራይስ ኦር ሳፕላይ ፕሮዳክት ይለናል እንግዲህ ኢፌክት ኦፍ ቼንጅን ኢንፑት ኦር ሳፕላይ ኦፍ ዘ ፕሮዳክት ሳፕላይ ኦፍ ፕሮዳክትስ ወይም እንደዚህ ቼንጅን ኢንፑት በሳፕላይ ኦፍ ፕሮዳክት ያለው ኢፌክት ነው የሚለው አን ኢንክሪዚንግ ዘ ፕራይስ ኦፍ ኢንፑት ሰች ላቦር ሮ ማቴሪያል ካፒታል ኢት ኢዝ ዘ ኬዝ ኦፍ ዲክሪዚንግ ኦፍ ዘ ሳፕላይ ፕሮዳክት ዊዝን ፕሬዘንት ባይ ሌፍት ዋርድ ሽፍቲንግ ኦፍ ዘ ሳፕላይ ከርቭ ምንድነው እንግዲህ አን ኢንክሪዚንግ ኦፍ ዘ ኮስት ኦፍ ኢንፑት ለምሳሌ እነዚህ ኢንፑት የሚላቸው እነዛን የሚያቀርባቸውን ፕሮዳክት ለማምረት የሚጠቀምበት ላቦሩ ሮ ማቴሪያል ካፒታሎች ኮስታቸው ኢንክሪዝ ካደረገበት ምንድነው ሳፕላዩ ይቀንሳል ማለት ነው ሳፕላዩ አቅርቦቱ ይቀንሳል ያም የሳፕላይን ከርቭ ወደ ሌፍት ዋርድ ሽፍት ያደርገዋል ማለት ነው ኤንድ ዲክሪዚንግ ኢንፑትስ ዘ ፕራይስ ኬዝ አን ኢንክሪዚንግ ዘ ሳፕላይ እነዚህ ኢንፑቶች ግን ዲክሪዝ ካደረገ ኮስታቸው ዲክሪዝ ካደረገልን ግን ምንድነው ነው የሚለን ሳፕላያችን ኢንክሪዝ ያደርጋል ነው የሚለን ኢፌክት ኦፍ ቴክኖሎጂ ቼንጅ
The technology advancement is enable the firm to produce and supply more of in the market ምንድነው ቴክኖሎጂ አድቫንስመንት ካለ የቴክኖሎጂ መሻሻሎች ካሉ ፊርሞች ፕሮዲውስ ያደርጉና ሞር ሳፕላይ ኢን ዘ ማርኬት እንዲያቀርቡ ያደርጋቸዋል ማለት ነው። ዚስ ሽፍትስ ዘ ሳፕላይ ከርቭ አውትዋርድ ምክንያቱም ቴክኖሎጂ ሲሻሻል በቀላል ብዙ ነገር ማምረት ስለሚቻል ሳፕላያቸውም ይጨምራል ማለት ነው። ሳፕላያቸውም ይጨምራል። ኢፌክት ኦፍ ቼንጅን ዌዘር ኮንዲሽን የዌዘር ኮንዲሽኑ ኢፌክት ምንድነው የሚያመጣው? ቼንጅ ኢን ዘ ዌዘር ኮንዲሽን ዊል ሃቭ ኢምፓክት ኢን ዘ ሳፕላይ ናምበር ኦፍ ፕሮዳክት ስፔሻሊ ኢን አግሪካልቸር ፕሮዳክት ስፔሻሊ በአግሪካልቸር ፕሮዳክት ይሄ ኢፌክት አለው ማለት ነው። ዌዘር ኮንዲሽን ፎር ኤግዛምፕል አዘር ቲንግ ሪሜን አንቼንጅድ ጉድ ዌዘር ኮንዲሽን ኢዝ ቦትስ ሳፕላይ አግሪካልቸር ፕሮዳክት ምንድነው ጉድ ዌዘር አሪፍ የሆነ የአየር ፀባይ ካለ በምርቱ በአመት በተመረተው ምርት ውስጥ ምንድነው ፕሮዳክሽናችን ስለሚጨምር ሳፕላያችንም ይጨምራል ማለት ነው። ዚስ ሽፍት ዘ ሳፕላይ ከርቭ ኦፍ ኤ ጊቭን አግሪካልቸር ፕሮዳክት ኢዝ አውትዋርድ ምክንያቱም ሳፕላያችን ስለሚጨምር ሳፕላያችን ከጨመረ ወደ አውትዋርድ ሽፍት እንዲያደርግ ያደርገዋል ማለት ነው። ባድ ዌዘር ኮንዲሽን ዊል ቢ ኦፖዚት ኢምፓክት ባድ ዌዘር ኮንዲሽን ካለ ድርቅ ካለ ሳፕላይ አቅርቦት ያንሳል ማለት ነው። አቅርቦት ስለሚያንስ የሳፕላይ ከርቡን ኢንዋርድ ሽፍት ያደርገዋል ማለት ነው። ኢላስቲክሲቲ ኦፍ ሳፕላይ ኢት ኢዝ ዘ ዲግሪ ኦፍ ሪስፖንሲቭነስ ኦፍ ሳፕላይ ቱ ቼንጅን ፕራይስ እንግዲህ ዲግሪ ኦፍ ሪስፖንሲቭነስ ሳፕላይ ቼንጅን ዊዝን ቼንጅን ፕራይስ ያለው ምን እንለዋለን? ኢላስቲክሲቲ እንለዋለን ማለት ነው። ኢላስቲክሲቲ ኢት ሜይ ቢ ዲፋይንድ አስ ፐርሰንቴጅ ቼንጅ ኢን ኳንቲቲ ሳፕላይድ ዲቫይድድ ባይ ፐርሰንቴጅ ቼንጅ ኢን ፕራይስ እንግዲህ ፐርሰንቴጅ ቼንጅ ኢን ኳንቲቲ ሳፕላይድ ኦቨር ፐርሰንቴጅ ቼንጅ ኢን ፕራይስ አድርገን ማግኘት እንችላለን። አስ ዘ ኬዝ ዊች ፕራይስ ኢላስቲክ ኦፍ ዲማንድ ዊ ካን ሜዠር ዘ ኢላስቲክሲቲ ኦፍ ዘ ሳፕላይ ዩዚንግ ፖይንት ኤንድ አርክ ኢላስቲክ ሜተድ እንግዲህ በአርክም በፖይንትም ኢላስቲክ ሜተድ ተጠቅመን ኢላስቲክሲቲ ኦፍ ሳፕላይን እንደ ኢላስቲክሲቲ ኦፍ ዲማንድ ማስላት እንችላለን። ሲምፕሊ ሞስት ኮመን ዩዝድ ሜተድ ኢዝ ፖይንት ሜተድ ሲምፕል ኤንድ ዘ ሞስት ኮመን ሜተድ የምንጠቀመው ምንድነው ነው የሚለን ፖይንት ሜተድ ነው የሚለን ዘ ፖይንት ፕራይስ ኢላስቲክ ኦፍ ሳፕላይ ካን ቢ ካልኩሌትድ ዘ ሬሾ ኦፍ ፕሮፖርሽን ኦፍ ቼንጅን ኳንቲቲ ሳፕላይድ ኦፍ ዘ ኮሞዲቲ ኦፍ proportion change the price that is a formula measuring the price elasticity of supply ይለናል። elasticity of supply ማለት change in quantity supplied over change in price this means ምን ማለት ነው? change in q over q divided by change in p over p ይሄ ማለት ምን ማለት ነው? change in q over change in p times p ኦቨር ኪው አድርገን ማግኘት ይሄ ፖይንት ሜተድ ኦፍ ኢላስቲክሲቲ ኦፍ ሳፕላይ ነው ማለት ነው። Like the elasticity of demand, the price elasticity of supply can be elastic, inelastic, unitary elastic, perfectly elastic, or perfectly inelastic ሊሆን ይችላል ይላል። እንደ እንደ ኢላስቲክሲቲ ኦፍ ዲማንድ ፕራይስ ኢላስቲክሲቲም ዘ ፕራይስ ኢላስቲክሲቲ ኦፍ ሳፕላይም ምን ሊሆን ይችላል ነው የሚለን ኢላስቲክ ሊሆን ይችላል፣ ኢንኢላስቲክ ሊሆን ይችላል፣ ዩኒታሪ ኢላስቲክ ሊሆን ይችላል፣ ፕራይስ ኢላስቲክሲቲ ፐርፌክትሊ ኢላስቲክ ሊሆን ይችላል፣ ፐርፌክትሊ ኢንኢላስቲክም ሊሆን ይችላል ነው የሚለን። ዘ ሳፕላይ ኢዝ ኢላስቲክ when a small of the price leading to greater change in supply ምንድነው? the supply elastic when the small change of price leads to greatest change in supply ካለው supply is elastic ይሆናል ማለት ነው። if the inelastic or lesser elastic when the greatest change in price included only slight change in supply the greatest change in ፕራይስ ስላይት የሆነ ቼንጅ ኢን ሳፕላይ ካመጣ ምንድነው ኢላስቲክ ኦር ኢንኢላስቲክ ኦር ለስ ኢላስቲክ ነው ማለት ነው። ኢንኢላስቲክ ኦር ለስ ኢላስቲክ ነው ማለት ነው። ኢፍ ዘ ሳፕላይ ፐርፌክትሊ ኢንኢላስቲክ ኢፍ ዘ ሳፕላይ ፐርፌክትሊ ኢንኢላስቲክ ኢት ዊል ቢ ሪፕሬዘንትድ ባይ ዘ ቨርቲካል ላይን አት ሾውን ቢለው ምንድነው በቨርቲካል ላይን ሪፕሬዘንትድ ይደረጋል ሳፕላዩ ፐርፌክትሊ ኢንኢላስቲክ ከሆነ ማለት ነው። ኢፍ ዘ ሳፕላይ ኢዝ ፐርፌክትሊ ኢላስቲክ ኢት ዊል ቢ ሪፕሬዘንትድ ባይ ዘ ሆሪዞንታል ስትሬት ላይን ኦፍ ዘ ሰከንድ ዲያግራም ሳፕላያችን ፐርፌክትሊ ኢላስቲክ ከሆነ ደግሞ በሆሪዞንታል ላይን ይመሰላል በስትሬት ላይን ኦፍ ሆሪዞንታል ላይን ማለት ነው። እዚህ ዘንዳ እንደምናየው
ፐርፌክትሊ ኢንኢላስቲክ ኦር ዜሮ ኢላስቲክ ከሆነ ምንድነው ሳፕላያችን ከርቫችን እንደዚህ ይሆናል ማለት ነው። ፐርፌክትሊ ኢላስቲክ ወይም ኢንፋናይት ኢላስቲክ ከሆነ ደግሞ ሳፕላይ ከርቫችን እንደዚህ ይሆናል ማለት ነው። ሳፕላይ ከርቫችን እንደዚህ ይሆናል። ማርኬት ኢኩሊብሪየም ሃቪንግ ሲ ዘ ዲማንድ ኤንድ ዘ ሳፕላይ ሳይድ ቱ ቢ ማርኬት ናው ብሪንግ ዲማንድ ኤንድ ዘ ሳፕላይ ቱጌዘር ሶ ሲ ዊ ሃው ቱ ማርኬት ፕራይስ ኤንድ አት ዘ ፕሮዳክት ዲተርማይን። እንግዲህ ዘንዳ ምንድነው ሳፕላይ ሳይድ ቱ ቢ ዘ ማርኬት ኤንድ ናው ብሪንጊንግ ዘ ዲማንድ ኤንድ ዘ ሳፕላይ ቱጌዘር ማርኬት ፕራይስ ኦፍ ዘ ፕሮዳክት ዲተርማይን። እንግዲህ ኢኩሊብሪየም ለማምጣት ሳፕላይ ኦፍ እና ዲማንዳችንን እንጠቀማለን። ማርኬት ኢኩሊብሪየም ኦከር ዌን ማርኬት ዲማንድ ኢኳልስ ቱ ማርኬት ሳፕላይ። ምንድነው ማርኬት ኢኩሊብሪየም የሚፈጠረው ማርኬት ዲማንድ እና ማርኬት ሳፕላይ እኩል በሚሆኑበት ወቅት ነው የሚለን። እኩል በሚሆኑበት ወቅት ነው ዘንዳ ግራፊካሊ ያሳየናል። እንግዲህ እንደምናየው አት ፖይንት ኢ ማርኬት ዲማንድ ኢዝ ኢኳልስ ቱ ማርኬት ሳፕላይ። ይሄ ምንድነው ኢኩሊብሪየም ፖይንት ነው ማለት ነው። አት ፖይንት ኢ እዚህ ዘንዳ ሁለቱ ሳፕላይ እና ዲማንድ ከርቫችን የተገናኙበት ወይም ክሮስ የተደረጉበት ፖይንት ምንድናችን ናት ማለት ነው? ኢኩሊብሪየም ፖይንታችን ናት። አት ፒ ኢዝ ዘ ማርኬት ኢኩሊብሪየም ኤንድ ማርኬት ክሊሪንግ ፕራይስ ኤም ኢዝ ዘ ማርኬት ኢኩሊብሪየም ኤንድ ማርኬት ክሊሪንግ ኳንቲቲ ይላል። ይሄን ነው ኤም ምንድናት ማርኬት ኳንቲቲያችን ናት። ፒ ደግሞ ማርኬት ኢኩሊብሪየም ፕራይሳችን ናት ማለት ነው። ይቺ ማርኬት ኢኩሊብሪየም ኳንቲቲያችን ናት። ይቺኛዋ ማርኬት ኢኩሊብሪየም ፕራይሳችን። ምክንያቱም ዘንዳ ስለሆነ ዲማንዳችን ማርኬት ዲማንድ እና ማርኬት ሳፕላይ እኩል የሆኑበት አት ኢኩሊብሪየም ፖይንት ስለሆነ ማለት ነው። ኢን ዘ አበቭ ግራፍ ኤኒ ፕራይስ ኢዝ ግሬተር ዛን ፒ ዊል ቢ ሊድስ ቱ ማርኬት ሰርፕለስ። ምንድነው ኤኒ ፕራይስ ግሬተር ዛን ፒ እዚህ ጋር እንዳየነው ኤኒ ፕራይስ ግሬተር ዛን ፒ የሚለን ለምሳሌ እቺ ፒዋንን ነው። ኤኒ ፕራይስ ግሬተር ዛን ፒ የሚለን ፒዋንን ነው። እንደዚህ ከሆነ ምንድነው ሳርፕለስ ያመጣል። ኤ ፕራይስ ኦፍ ኮሞዲቲዝ ኢንክሪዝ የፕራይስ ኦፍ ኮሞዲቲዎች ኢንክሪዝ ያደርጋሉ። ኮንሱመር ዲማንድ ኢዝ ለስ ፕሮዳክት ኮንሱመሮች ፕራይስ ከጨመረ ምንድነው ለስ ነው ዲማንድ የሚያደርጉት። ኦን ዘ ሀዘር ሃንድ ዘ ፕራይስ ኢንክሪዝ ዘ ፕሮዳክት ሳፕላይዝ ሞር ጉድስ ሳፕላየሮች ደግሞ ፕራይስ ሲጨምርላቸው ሞር ጉዶችን ነው የሚያቀርቡት አይደል? በዛ ወቅት ሰው ፍላጎት ከቀነሰ ሳፕላየሮች ብዙ ፕሮዳክት ካቀረቡ ምንድነው ሳልፕለስ ትርፍ ይፈጠራል ማለት ነው። ትርፍ ይፈጠራል ምክንያቱም ሰዎች በውድ ዋጋ መግዛት ስለማይፈልጉ ማለት ነው። ዜርፎር ኢፍ ዘ ፕራይስ ኢዝ ኢንክሪዚንግ ቱ ፒዋን ኢን ዘ ማርኬት ዊል ሃቭ ቢ ሳርፕለስ። ማርኬቱ ምን ያጋጥመዋል ነው የሚለን ወደ ፒዋን ፕራይስ ኢንክሪዝ ካደረገ ሳርፕለስ። ኢፍ ዘ ፕራይስ ኢዝ ዲክሪዚንግ ፒቱ ፕራይሳችን ግን ከቀነሰ ምንድነው ባየርስ ዲማንድ ሞር ባዮ ኦር እነዚህ ዲማንድ ያደርጋሉ ገዢዎች ብዙ ፍላጎታቸው ይጨምራል። ፕራይስ ሲቀንስ ሳፕላየሮች ደግሞ ምንድነው ፕሪፍ ዲክሪዚንግ ዘ ሳፕላይ ሊዲንግ ቱ ሾርቴጅ ምንድነው ሾርቴጅ ያጋጥማል። ምክንያቱም ፕራይስ ሲቀንስ እነዚህ ሳፕላየሮች ምንድነው ሳፕላይ የሚያደርጉትን አቅርቦታቸውን ይቀንሳሉ። ገዢዎች ደግሞ ፍላጎታቸው ይጨምራል። በዛ ወቅት ምንድነው ሾርቴጅ ያጋጥማል ነው የሚለን። ሾርቴጅ ያጋጥመናል ነው የሚለን። እዚህ ዘንዳ ኑሜሪካል ኤግዛምፕል ተሰጥቶናል። ጊቭ ኤ ማርኬት ዲማንድ ኢዝ ኢኳልስ ቱ ኪውዲ ኢዝ ኢኳልስ ቱ 100 ማይነስ 2ፒ ይሄ ማርኬት ዲማንድ ፋንክሽናችን ነው። ማርኬት ሳፕላይ ፋንክሽናችን ደግሞ እዚህ ዘንዳ ተሰጥቶናል። ፒ ኢዝ ኢኳልስ ቱ ኪውኤስ ኦቨር 2 ፕላስ 10 ማለት ነው። ዲተርማይን ዌዘር ዜር ኢዝ ሳርፕለስ ኦር ሾርቴጅ አት ፕራይስ 25 ኤንድ 35 እንግዲህ በፕራይስ 25 እና ፕራይስ 35 ሲሆን ሾርቴጅ ነው ወይስ ሳርፕለስ ነው የሚሆነው የሚለውን ዲተርማይን አድርጉ ነው የሚለን። እሺ እዚህ ጋር ሶሉሽን ተቀምጦልናል። አት ኢኩሊብሪየም ኪዊዲ እኩል ነው ኪውኤስ። ስለዚህ ኪዊዲ እኩል ነው ኪውኤስ ዲማንድ ፋንክሽናችን እኩል ነው ሳፕላይ ፋንክሽናችን ብለን እንነሳለን። ይሄ የዲማንድ ፋንክሽናችን ነው። ይሄ ሳፕላይ ፋንክሽናችን ነው። ስለዚህ ማንን ለማግኘት ነው? ፒን ለማግኘት ነው። ስለዚህ 4p ኢዝ ኢኳልስ ቱ 100 ቲዮኒ ነው። ፒ ኢዝ ኢኳልስ ቱ 30 ኤንድ ፕራይሳችንን ስንት አገኘን?
30 አግኝተናል። ስለዚህ ኪዋችንን ማግኘት እንችላለን ማለት ነው። ኪዋችን ስንት ነው? 40 ነው ማለት ነው። ምክንያቱም ፕራይስ ስላገኘን ፕራይስን ወስደን እዛ ላይ መተካት ብቻ ነው ኪዋችንን ለማግኘት አንደኛው ላይ ብንተካው ዲማንድ ፋንክሽን ወይ ሳፕላይ ፋንክሽን ላይ ማግኘት እንችላለን። ስለዚህ ፕራይሳችን 25 ሲሆን እና 25 ሲሆን ስንት ይሆናል ማለት ነው? ዲማንድ ፋንክሽን ላይ ስንተካው ዲማንዱ ስንት ይሆናል? 25 ሲሆን ፕራይሳችን ዲማንድ ስንት ይሆናል? 50 ይሆናል። 25 ላይ ደግሞ ሳፕላያችን ስንት ይሆናል? 30 ይሆናል ማለት ነው። ስለዚህ ዲማንድ 50 ከሆነ ሳፕላይ 30 ከሆነ ምንድነው ሾርቴጅ ያጋጥመናል ማለት ነው። ሾርቴጅ ምክንያቱም ያለው አቅርቦት 30 ነው ፍላጎቱ ደግሞ ስንት ነው? 50 ነው። አት 25 ፕራይስ 25 ሲሆን ማለት ነው። ፕራይስ 25 ሲሆን ስለዚህ ሾርቴጅ 20 ዩኒት ኦፍ ፕሮዳክት ሾርቴጅ ያጋጥመናል ማለት ነው። ፕራይሳችን 35 ሲሆን ደግሞ ዲማንድ ፋንክሽን ላይ ወስደን መተካት ነው 35ን ስንት ነው ማለት ነው? ዲማንድ ፋንክሽን ላይ ስተካው 30 ይሆናል ማለት ነው። ፍላጎት 30 ይሆናል። ሳፕላይ ፋንክሽን ላይ ወስደን ስተካው አቅርቦት ስንት ይሆናል? 50 ስለዚህ 20 ዩኒት ደግሞ ሳርፕለስ ያጋጥመናል ማለት ነው። ሳርፕለስ ወይም ትርፍ የምርት ትርፍ ያጋጥማል ማለት ነው። ኢፌክት ኦፍ ሽፍት ኢን ዘ ዲማንድ ኤንድ ዘ ሳፕላይ ኦን ዘ ኢኩሊብሪየም እንግዲህ በኢኩሊብሪየም ላይ ያለው ኢፌክት የዲማንድ ከርቭ እና የሳፕላይ ከርቭ ሽፍት ማድረግ ነው የሚለው ጊቭ ዘ ዲማንድ ኤንድ ዘ ሳፕላይ አት ኢኩሊብሪየም ፕራይስ ዘ ኳንቲቲ አር ስቴብል እንግዲህ ኳንቲቲያችን አት ኢኩሊብሪየም ፕራይስ ላይ ስቴብል ነው የሚለን ሃዌቨር ዌን ዘ ማርኬት ፎርስ ኢዝ ቼንጂንግ ዋት ዊል ቢ ሃፕን ኢን ኢኩሊብሪየም ፕራይስ ኤንድ ኳንቲቲ ማርኬት ፎርሱ ቼንጅን በሚያደርግበት ጊዜ ኢኩሊብሪየም ፕራይስ እና ኢኩሊብሪየም ኳንቲቲ ላይ ምን ይፈጠራል ነው የሚለን ቼንጂን ዘ ዲማንድ ኤንድ ዘ ሳፕላይ ብሪንግ አባውት ቼንጂን ዘ ኢኩሊብሪየም ፕራይስ ሌቭል ዛት ዘ ኢኩሊብሪየም ኳንቲቲ ምንድነው? ቼንጅ ማድረጉ የዲማንድ እና የሳፕላይ ቼንጅ ማድረጉ ለኢኩሊብሪየም ፕራይስ እና ለኢኩሊብሪየም ኳንቲቲ ቼንጅ ማድረግ ምንድነው ኢፌክት ይሆናሉ ነው የሚለን ዌን ዲማንድ ቼንጅ ኤንድ ሳፕላይ ሪሜን ኮንስታንት ምንድነው ዲማንዳችን ቼንጅ ሲያደርግ ሳፕላይ ሪሜን ኮንስታንት ሳፕላይ ምንም ቼንጅ ሳያደርግ ዲማንዳችን ቼንጅ ሲያደርግ ምንድነው ፋክተርስ ሰች ቼንጅ ኢን ኢንካም ቴስት ኤንድ ዘ ፕራይስ ኦፍ ዘ ሪሌትድ ጉድ ዊል ቢ ሪድዩስ ቱ ቼንጅ ኢን ዲማንድ ምንድነው? እነዚህ ኢንካም የሰዎች ገቢ የሚያገኙት ገንዘብ ቴስታቸው ፕራይስ ኦፍ ሪሌትድ ጉድ ለዲማንድ ቼንጅ ማድረግ ፋክተር ሊሆኑ ይችላሉ ነው የሚለን ዘ ፊገር ቢሎው ሾው ዛት ዘ ኢፌክት ኦፍ ቼንጅ ዲማንድ እንግዲህ ቢሎው የሚያሳየን ይሄንን ነው የሚለን ግራፉን ዘ ኢፌክት ኢን ቼንጅ ኢን ዲማንድ ዘ ሪዛልት ፎር ዘ ኢኩሊብሪየም ፕራይስ ኤንድ ኳንቲቲ እንግዲህ ሪዛልትስ ፎር ዘ ኢኩሊብሪየም ፕራይስ እና ለኢኩሊብሪየም ኳንቲቲ ቼንጅ እንዲያደርግ ሪዛልት ይሆናል የምን የቼንጅ ዲማንዳችን ቼንጅ ማድረጉ ማለት ነው ዲዲኤስ ኢዝ ወይም ዲማንድ ፋንክሽን ኢዝ ዘ ዲማንድ ከርቭ ኤንድ ሳፕላይ ዘ ሽፍት ኢን ሳፕላይ ኢን ዘ ሳፕላይ ከርቭ ዘ ሽፍት ኢን ሳፕላይ ኢን ዘ ሳፕላይ ከርቭ የሚለውን እናያለን እዚህ ዘንዳ እንደምናየው ዲማንዳችን እንግዲህ ሲጨምር ዲማንዳችን ሲጨምር ከዲዋን ወደ ኢኩሊብሪየም የነበረ አት ማን ላይ ነው ፈርስት አት ማን ላይ ነበር እዚች ጋር ኢ ላይ ነበር ኢኩሊብሪየማችን ስለዚህ አሁን ዲማንዳችን ከጨመረ ኢኩሊብሪየም ፖይንቱን ይቀይረዋል ማለት ነው ኢኩሊብሪየም ኳንቲቲው እና ኢኩሊብሪየም ፕራይሱን አት ምን ላይ ያደርገዋል አት ኢ ላይ ኢ ዋን ላይ ያደርገዋል ዲማንዳችን ወይም ፍላጎታችን ተቀነሰ ደግሞ ኢኩሊብሪየሙን ምን ያደርገዋል አት ኢ ቱ ላይ ያደርገዋል ማለት ነው ኢኩሊብሪየሙን አት ኢ ቱ ላይ ያደርገዋል ማለት ነው the demand function and the supply curve is at the point E. The quantity demand and the supply of OM at OP the equilibrium price እንግዲህ OM እና OP ላይ equilibrium price ነበረው ነው የሚለን give the supply if the demand is increasing the demand curve will be shift upward to the right ዲማንዳችን increase ካደረገ upward to shift the right ወደ right upward shift እንዲሆን ያደርገዋል ነው የሚለን due to the change the demand curve DD1 is intersect at SS supply curve at a point E1 ፈርስት ምንድነው ዲማንዳችን ስለጨመረ ኢኩሊብሪየም የሚሆነው አት ቅድም እንዳሳየዋችሁ ግራፉ ላይ አት E1 ላይ ነው ማለት ነው the equilibrium price is from OP to OP1 the equilibrium quantity of from OM to OM
1 ማለት ነው። ኦን ዘ አዘር ሃንድ ኢፍ ዘ ዲማንድ ኢዝ ፎል ፍላጎታችን ፎል ካደረገ ወይም ከቀነሰ ዘ ዲማንድ ከርቭ ሽፍት ዳውንዋርድ ዲማንድ ከርቫችን ሽፍት ዳውንዋርድ ቱ ዘ ሌፍት ያደርጋል ወደ ሌፍት ዳውንዋርድ ያደርጋል ዱ ቱ ዘ ቼንጅ ዘ ዲማንድ ዘ ከርቭ ኦፍ ዲዲ2 ኢዝ ኢንተርሴክት አስ ዘ ሳፕላይ ከርቭ ኦፍ ኤስኤስ አት ኤ ፖይንት ኦፍ ቱ ኢ ምንድነው ኢኩሊብሪየም ፖይንታችን ምንድነው ቅድም እንዳሳየዋችሁ ኢቱ ላይ ይሆናል ማለት ነው። ዲማንዳችን ሲቀንስ ኢኩሊብሪየም ፖይንታችን ወደ ኢቱ ላይ ይሄዳል ማለት ነው። ዘ ኢኩሊብሪየም ፕራይስ ዲክሪዚንግ ፍሮም ኦፒ ቱ ኦፒ2 ኤንድ ዘ ፕራይስ ዘ ኢኩሊብሪየም ኳንቲቲ ዲክሪዝ ፍሮም ኦኤም ቱ ኦኤም2 ላይ ዲክሪዝ ያደርጋል ማለት ነው። ዘ ሳፕላይ ብሪንግ ጊቭ ዲክሪዚንግ ኢፍ ዘ ዲማንድ ሪዲዩስ ቦዝ ኢኩሊብሪየም ፕራይስ ኤንድ ዘ ኳንቲቲ ኤንድ ቫይስ ቨርሳ ምንድነው ዘ ዲማንዳችን ዲክሪዚንግ ዲማንድ ለኢኩሊብሪየም ፕራይስ እና ለኢኩሊብሪየም ኳንቲቲ ዲክሪዝ እንዲያደርግ ምክንያት ይሆነዋል ነው የሚለን እና ቫይስ ቨርሳ ማለት ኢንክሪዚንግ ዲማንድ ደግሞ ለኢኩሊብሪየም ፕራይሱ እና ለኢኩሊብሪየም ኳንቲቲው ምንድነው ኢንክሪዝ እንዲያደርግ ፋክተር ይሆነዋል ነው የሚለን ቀጣይ ምን እናያለን ዌን ሳፕላይ ቼንጅ ዲማንድ ኢዝ ኮንስታንት ዲማንዳችን ደግሞ ኮንስታንት ሆኖ ሳፕላያችን ቼንጅ ሲያደርግ እናያለን ቼንጅን ዘ ሳፕላይ አር ብሮት ባይ ቼንጅን ዘ ቴክኒካል ኖሎጂ ፋክተር ፕራይስ ምንድነው ፋክተር ፕራይሶች እና ቴክኒካል ኖሎጂዎች በመቀየራቸው ሳፕላይ ምንድነው ቼንጅ ሊያደርግ ይችላል ነው የሚለን ዛት ዘ ፎሎዊንግ ግራፍ ኢዝ ኤክስፕሌን ዘ ኢፌክት ኦፍ ቼንጅን ሳፕላይ በኢኩሊብሪየም ኳንቲቲ እና በኢኩሊብሪየም ፕራይስ ላይ የኢፌክቱ የሳፕላይ ቼንጅ ማድረግ ኢፌክቱ ምንድነው የሚለውን እናያለን እዚህ ላይ ግራፉ ላይ እንግዲህ እዚህ ጋር እንደምናየው ፈርስት ኢኩሊብሪየማችን ይሄ ነበረ እንግዲህ ቴክኖሎጂ መሸሻሉ ምንድነው ፕራይሳችን ኢፌክቱ ከኤስ 1 ወደ ኤስ 2 እንዲሄድ አድርጎታል እዚህ ዘንዳ ምንድነው አት ኢኩሊብሪየማችን እዚህ ዘንዳ እንዲሆን አድርጎታል አት ኢቱ ላይ ማለት ነው ምንድን የፕራይሳችን መቀነስ የሳፕላያችን መቀነስ ወደ ምንድነው ወደ ሌፍት ሳይድ እንዲሄድ አድርጎታል ማለት ነው አት ኢቱ ላይ ኢኩሊብሪየም ምንድነው ሳፕላያችን መጨመር ወደ ራይት ሳይድ አት ኢዋን ላይ እንዲሆን አድርጎታል ማለት ነው ስለዚህ ኢኩሊብሪየምን ከኤም ወደ ኤም1 ኢኩሊብሪየም ኳንቲቲን እንዲሄድ አድርጎታል እዚህኛው ግራፍ ላይ ማለት ነው ፕራይሳችንን ደግሞ ከፒ ወደ ፒ1 እንዲሄድ አድርጎታል ማለት ነው ሳፕላያችን ሲቀንስ ደግሞ ከኤም1 ወደ ኤም2 እንዲሄድ አድርጎታል ኢኩሊብሪየም ኳንቲቲን ማለት ነው ከኤም ወደ ኤም2 እንዲሄድ አድርጎታል ኢኩሊብሪየም ፕራይስን ደግሞ ከፒ ወደ ፒ2 እንዲሄድ አድርጎታል ማለት ነው ይሄ ምንድነው የሳፕላይ ቼንጅ ማድረግ በኢኩሊብሪየም ፕራይስ እና በኢኩሊብሪየም ኳንቲቲ ላይ ያለው ኢፌክት ነው ማለት ነው ኤስኤስ ኤንድ ዲኢ ኢንተርሴክት አት ኤ ፖይንት ኦፍ ኢ እንግዲህ ሳፕላይ እና ዲማንድ ኢንተርሴክት ያደረጉት አት ፖይንት ኢ ላይ ነው የሚለን ዌር ዘ ሳፕላይ ኤንድ ዘ ዲማንድ አር ኢኳል አት ኦኤም ላይ ዲማንድ እና ሳፕላያችን ኢኩል ናቸው አት ኦፒ ኢኩሊብሪየም ፕራይሳቸውም ኦፒ ላይ ማለት ነው ጊቭን ዘ ዲማንድ ኢፍ ዘ ሳፕላይ ኢዝ ኢንክሪዝ ሳፕላያችን ኢንክሪዝ ካደረገ ሽፍት ዘ ከርቭ ኦፍ ዘ ሳፕላይ ቱ ዘ ራይት እንግዲህ ምንድነው ሳፕላይ ከርቫችንን ወደ ራይት ሽፍት እንዲያደርግ ያደርገዋል ማለት ነው ወደ ራይት ሽፍት እንዲያደርግ ያደርገዋል ዘ ኒው ሳፕላይ ከርቭ which intersect at ዲ ከርቭ at ኢዋን ምንድነው ዘኒው ሳፕላይ ከርቫችን ሳፕላያችን ኢንክሪዝ ሲያደርግ ኢኩሊብሪየም ፕራይስ እና ኢኩሊብሪየም ኳንቲቲ እንዲኖር የሚያደርገው አት ኢዋን ላይ ነው ማለት ነው ሪዲዩሲንግ ዘ ኢኩሊብሪየም ፕራይስ ፍሮም ኦፒ ቱ ኦፒ1 ኢኩሊብሪየም ፕራይሳችንን ከኦፒ ወደ ኦፒ1 እንዲቀንስ አድርጎታል ኤንድ ኢንክሪዚንግ ዘ ኢኩሊብሪየም ኳንቲቲ ፍሮም ኦኤም ቱ ኦኤም1 ላይ እንዲጨምር አድርጎታል ማለት ነው ኦን ዘ ኮንስትራንት ዌን ዘ ሳፕላይ ኢዝ ፎል ሳፕላያችን ፎል ካደረገ ዘ ሳፕላይ ከርቭ ኢዝ ሙቭ ሌፍት ወደ ሌፍት ሙቭ እንዲያደርግ ያደርገዋል ኤስኤስ2 ኤንድ ኢንተርሴክት አት ዲዲ ከርቭ ኦፍ አት ፖይንት ኦፍ ኢ ላይ ኢንተርሴክት እንዲያደርግ ያደርገዋል ኤንድ ራይዝ ዘ ኢኩሊብሪየም ፕራይሳችን ራይዝ ያደርጋል ፍሮም ኦፒ ቱ ኦፒ2 ማለት ነው ከኦፒ ወደ ኦፒ2 ኤንድ ሪዲዩሲንግ ዘ ኢኩሊብሪየም ኳንቲቲ ፍሮም ኦኤም ቱ ኦኤም2
ምንድነው ከኦኤም ወደ ኦኤም2 ኢኩሊብሪየም ኳንቲቲም ኢንክሪዝ እንዲያደርግ አድርጎታል ሪዲዩስ እንዲያደርግ አድርጎታል ማለት ነው። ኢፌክት ኦን ኮምባይንድ ቼንጅ ኢን ዲማንድ ኤንድ ሳፕላይ ሁለቱም ላይ ቼንጅ ቢኖር ምንድነው የሚያመጣው ኢፌክት ማለት ነው። ቼንጅን ዲማንድ ኤንድ ቼንጅን ሳፕላይ አት ቦዝ ቢኖር ማለት ነው። ዌን ቦዝ ዲማንድ ኤንድ ሳፕላይ ኢዝ ኢንክሪዝ ሁለቱም ኢንክሪዝ ካደረጉ ዘ ኳንቲቲ ኦፍ ፕሮዳክት ዊል ቢ ኢንክሪዝ አት ዲፋይናይትሊ ኤንድ ቦዝ ኢት ኖት ክሊርሊ ሰርቴን ዌዘር ዘ ፕራይስ ዊል ራይዝ ኦር ፎል ምንድነው the quantity of the product will be increased indefinitely እንግዲህ ቦዝ ዲማንድ ኤንድ ሳፕላይ ኢንክሪዝ ካደረገ ምንድነው ቦዝ but it is not a certain whether the price will rise or fall ፕራይስ ሊጨምርም ሊቀንስም ይችላል። ይሄን ዲተርማይን ማድረግ አንችልም ማለት ነው። if an increasing in the demand is more than an increasing in supply ምንድነው if the increasing in demand የተፈለገው ዲማንድ ኢንክሪዚንግ ካደረገው ሳፕላይ የበለጠ ከሆነ the price go to up ፕራይስ ምን ያደርጋል ይጨምራል ማለት ነው። on the other hand if the increasing in supply የጨመረው ሳፕላይ is more than the increasing in demand ከጨመረው ዲማንድ የበለጠ ከሆነ የተጨመረው ሳፕላይ ከጨመረው ዲማንድ የበለጠ ከሆነ the price is fall ፕራይሳችን ፎር ያደርጋል ማለት ነው። በዛ ኳንቲቲ ኢንክሪዝ ኳንቲቲው ግን ኢንክሪዝ እንዳደረገ ነው። if the increasing in demand and supply is the same increasing in demand and supply is the same ከሆነ then the price is remain the same ፕራይሳችን ግን remain the same ያደርጋል ማለት ነው። ፕራይሳችን remain the same ያደርጋል ማለት ነው። when the demand and the supply are decline ሳፕላያችንም ዲማንዳችንም ዲክላይን ካደረገ the quantity is decrease ኳንቲቲው ምን ያደርጋል ዲክሪዝ ያደርጋል but changing in price will be depend upon the relative fall in demand and supply ግን ፕራይሳችን በምንድን ዲፔንድ ሊሆን ይችላል በእንትናችን ባለው ሁኔታ ነው ፕራይሳችን ዲተርማይን የሚሆን when falling demand is more than falling supply falling demand is more than falling supply ከቀነሰው ሳፕላይ ይልቅ የቀነሰው ዲማንድ ከበለጠ ምንድነው ፕራይስ ዊል ቢ ዲክሪዝ ያደርጋል ማለት ነው። ምክንያቱም ፍላጎት በጣም ስለቀነሰ ከሳፕላይ ይልቅ ምንድነው ፕራይሳችን ዲክሪዝ ያደርጋል ማለት ነው። on the other hand when the falling supply is more than the falling demand የቀነሰው ሳፕላይ ከቀነሰው ዲማንድ የበለጠ ከሆነ ፕራይስ ምን ያደርጋል ራይዝ ያደርጋል ማለት ነው። if both demand and supply with decline at the same ratio there is no change at equilibrium price but quantity is decrease ኳንቲቲያችን ግን ዲክሪዝ ያደርጋል ኢኩሊብሪየም ፕራይሳችን ግን ምንድነው ቼንጅ አይኖረውም ማለት ነው። እንግዲህ ዛሬ በቻፕተር 2 ቲዮሪ ኦፍ ሳፕላይ የነበረን ጨርሰናል። ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ። በቻፕተር 3 እስከምንገናኝ ድረስ